ያ መልክ የታወቀ መልክ ነው የተቀመጠ የተጨረሰ መልክ ነው የተወሰነ መልክ ነው እዛ ውስጥ ነው የምናድገው እንጂ አዲስ የምናመጣው መልክ የለም የተፈጸመ ያለቀ ፍጻሜ ውስጥ ነው የገባ በጣም ማወቅ ያለብን እግዚአብሔር በክርስቶስ ኢየሱስ የስቀመጠው የሰራው የጨረሰው ስራ ምንም አንዲት ነገር አይጨምርም በእኛ ትጋት ያ እዛ ኢየሱስ ክርስቶስ የሰራው ስራ ለዚህ ነው ኢየሱስ የሚጠየቀውን ነገር ሁሉ ስለጨረሰ ነው ተፈጸመ ያሉ ምንም ጨምሮ የለ ምንም አንዳች የሰውን መልክ በተመለከተ እግዚአብሔር አንድ የጨርሰው ያስቀመጠው መልካል እሱን ማወቅ እሱን ለመኖር ወሳኝ ነው ቀዳሚው ነገር እሱ ያ የተቀመጠውን ህይወት አይተን ነው እኛ ምን ማድረግ መኖር የምንችለው ያንን ህይወት ሳናይ መኖር አንችልም ምክንያቱም ምን እኖራለን አንድ መልክ ካልተቀመጠ አንድ የምናየው ነገር ካልተቀመጠ እንዴት እንኖራለን ስለዚህ ነው ዕብራውያን ምራፍ 12 ላይ ሲናገር ምራፍ 11 ላይ ስለእምነት ሰዎች ብዙ ተናገረ ተናገረ አሁን የተፈለገው እንድንሮጥ የተፈለገው አንድ ነገር እያየን ነው አንድ የተቀመጠ መልክ አለ እነዚሁ በሙሉ ጥሩ ምሳሌዎች ናቸው ከነዚህ በሙሉ የምንወስደው ነገር እነዚህ በሙሉ ግን አሁን ለእኛ ድጋፍ እንደ መስጠት እንደ ማበራታታት ዙሪያችንን ሆነው በርቱ አይዟችሁ እኛም ኮ እንደዚህ ገጥሞን ነበር ይላሉ እንጂ የተፈለገውን መልክ ጌዲዮንን ሙሴን፣ ጳውሎስን ዳዊትን ና ምንድን የተፈለገው መልክ አንድ የተቀመጠ መልክ አለ ዚ ኢየሱስን ምን አርገን ተመልክተን ተመልክተን በቃ እሱ ነው የተቀመጠልን መልክ ያንን ሰው ካየን አለቀ ያንን ካወቅን ወዴት እንደምንሄድ እናቃለን ምን አይነት ሩጫ እንደምንሮጥ እናቃለን ምን አይነት እርምጃ እንደምንራመድ እናቃለን ኢየሱስን ያላየንበት ወይም ያላወቅንበት መልክ ካለ ወይም አቅጣጫ ካለ የፍጻሚ ስላልተሰራ ሳይሆን እኛ ስላላወቅን ባለማወቅ ምክንያት ዋጋ ልንክፍል እንችላለን ግን የተቀበል ነው ህይወት ጉዳት ያለበት ህይወት አይደለም እግዚአብሔር ለሰጠን ህይወት አብሮ ትክክለኛ እውቀት ሰጥቶናል ወይም ደግሞ ትክክለኛ የእውቀት ምንጭ በውስጣችን አስቀምጧል አሁን እንግዲህ ያ መልክ ተቀምጧል ያንን ሰው እግዚአብሔር አንድ ጊዜ ወስኗል ሁላችን ያንን መልክ እንድንመስል ያንን ህይወት ግን ካላወቅን አንኖርም ሲባል ታደ እንዴት እናውቃለን የሚለው ጥያቄ ይመጣል ለእሱም ደግሞ ብዙ እንዳንታገል እንዳንጥር የእውቀት ሁሉ ምንጭ የሆነውን የእውነትን መንፈስ በውስጣችን አርጓል አሁን ለዛም እንደገና ሌላ ዋጋ እንዳንከፍል ሌላ የማይገባ ነገር እንዳናደርግ ድካም ውስጥ እንዳንገባ ለእሱም ደግሞ የእውነትን መንፈስ በውስጣችን ማርጓል አስቀምጠ እዚህ ክርስቲያን ዳግም የተወለደ ሰው እድገቱ የሚወሰነው ለመንፈሳዊ ነገር በሚሰጠው ጊዜና ትኩረት ያሉ ነፃነቱም የዛናል ህይወቱ ስለሌለን ሳይሆን ወይም እውቀቱን የምናገኝበትን ቦታ ሩቅ ስለሆነ ሳይሆን ከማንም የበለጠ ቅርብ ነው በውስጣችን ነው ይሄን ግን ትኩረት ካልሰጠን ወይም ማየት ካልፈለግን ልናየው አይው አንችል የውቀቱንም ምንጭ ወይም ሁሉ መገኛ የሆነው መንፈስ ቅዱስ አስቀምጧል እሱን ደግሞ ሲሰጠን ወይም እሱ ደግሞ ከኛ ጋር ለመኖር ሲመጣ የመጣው ለመኖር ነው ለመኖር መጥቷል ማለት አይለይም ማለት ነው ስተት ውስጥ ራሱ ስንገባ ወይም ያጠፋ የሳሳት ነው ነገር ውስጥ ራሱ ስንገኝ የእውቀት ሁሉ ምንጭ የሆነውን መንፈስ ቅዱስ ይዘን ነው ሳንሰማ ማለት ነው የተገኘ ነው እንጂ በእርግጥ ለስተት ለስተትቶን አይደለም ደስ የሚለው ከገባንበትም ስህተት የሚያወጣን እርሱ ነው የሚመልሰንም እርሱ ይሄ ግን ከፍጻሜያችን ጋር የተገናኘ አይደለም ፍጻሜ የተሰራ ነው ያለቀ ነው ግን ምንድን ነው ያንን መልክ ስላላየን ወይም ስላላወቅን እንስት እንችላለን ከዛ ቀጥ ባለ መንገድም ስንሄድ በተስተካከልም ጎዳና መንገዳችን ቀንቶ ስንሄድ እሱም ቀድሞ ያለቀ ነው ቀድሞ የሰራው ነው እንደዛ እንድንኖር ያሰበው ስለዚህ አንድ ነገር በደንብ ዛሬ እንድናስብ ፈልጋል የእኛ ስኬትም ውድቀትም የተቀበልነውን ህይወት መግለጥ አይችልም በጣም መንፈስ ቅዱስን መስማታችንና ከዛ ደግሞ የሆነ ቀን ደግሞ መርሳታችን ወይም ያንን ሳንሰማ ደግሞ ሄደን ስተት ውስጥ መገኘታችን ይሄ አዲሱን ሰው መግለጥ አይችልም አዲሱ ሰው ረ የተገለጠ ስለሆነ እግዚአብሔር አንድ ጊዜ ያስቀመጠው ሰው ስለሆነ ያንን ሰው ግን በደንብ ማወቅና መረዳት ለእኛ ጤናማ ደስተኛ ለሆነ ህይወት ይጠቅመናል። በጣም ወሳኝ ነው ያንን ማወቅ ህይወቱ ግን አንድ ጊዜ የተጨረሰ ህይወት ነው የተፈጸመ ህይወት ነው እግዚአብሔር እኛን ሳይ ሁላችንም ሲያይ የሚደሰተው በክርስቶስ ስለማያይ ነው ወይም ደግሞ ፍጻሜ ውስጥ ስለሚያይ ነው እኛን ሲያይ እግዚአብሔር የሚያው ቤተሰቡን ስለሆነ ነው እሺ ብዙ ጊዜ ፓስተሮን ሲናገር ሰምታችሁት ከሆነ ልጆች ፊደል ሲጽፉ መጀመሪያ ኤን ወይም ሀን ጻፉ ሲባሉ ግድግድ አርገ ይጽፋሉል አይደል ግን የምታምረው ይ እነሱ ውስጥ ነጭ ይላል አይደል በምን ያመጣታል በልምምዳር ደጋግሞ በማድረግ ያመጣታል ግን እኮ ኤዋ ነበረች በፊት ወይ እጃቸው ነው ያንን ያለመደው እንጂ ኤዋ የትን ያለችው ስለዚህ አሁን የምንኖረው አሁን የምናደርገው እያንዳንዱ ነገር ያ ፍጹም የሆነውን ህይወት የምንገልጥበት መንገድ ነው እንጂ ህይወቱ አለ ተቀብልነዋል ፍጹም የሆነው ህይወት አለ ስለዚህ አንዳንዶቻችን አንጋደን አንዳንዶቻችን ትንሽ አሻሽለን አንዳንዶቻችን ደግሞ በደንብ ቁርጥ አድርገን እንጽፋት አለን እንጂ ስንጽፋት ሁላችንም ግን ይህን የምናቃት ፐርፌክት ሆነችው አለን የተቀበለን ህይወት እንደዚህ ነው ፍጹም የሆነ ህይወት ነው ሁላችን ያንን ህይወት ልናቀው ወይም ልናየው እንችላለን አሁን የተፈለገው ይሄን ህይወት በትክክል ስናቅ ብቻ ነው አንጥተን ምን እናደርገው የምናመጠ ወይም ቁጭ የምናደርጉ ህይወት ህይወቱ ያለቀ ነው የተጨረሰ ነው ዚህ ምናልባት አንዳንዶቻችን አልፎ አልፎ ነው ኤን ፕራክቲስ የምናደረገው ምንን ለማመዳት አልፎ አልፎ ወይ ውዱድ ስንመጣ ብቻ ያለችው ግን ውስጣችን ፐርፌክቷ ይህ ምንም እንከኔ የለባት ግን አምጣው ስንባል ትንሽ ጠመም እያደረግ ነው ምናምን ስለዚህ ትምህርት ቤት ስንሄድ ያባርሩናል። ይህን መጽሐፍ አልቻለም ብለ በደንብ ተለማመር ነው ይባሉ አለ አደል እዚ እግዚአብሔር ያንን ህይወት በተመለከተ እኛ ላይ ምንም ኮምፕሌን የሉ ምንም ፊቱም አይጠቁረ ምንም ማያዝ አይችሉም ብሎም አያስብ ነገር ያደርገዋል ብሎ ነው ያንን ህይወት በደንብ ይገልጠዋል ትገልጠዋለች ብሎ ነው የሚያስቡ ስለ ሰው ሲያስብ አንድ የተፈጸመው ያለቀው ህይወት ስላለ አይችሉም ብሎ አንድ ቀን ማያስብ ምክንያቱም ፍቅር ስለሆነ ፍቅር ደግሞ የሚያስበው በስቱን ስለሆነ አይችሉም ብሎ አስብ አለመቻል ግን እኛ ልናስብ እንችላለን አለመብቃት ልናስብ እንችላለን አለመወደድ ሊሰማን ይችላል እነዚህ በሙሉ የተቀበልነውን ህይወት ያንን ፍጹም ሰው ካለማወቅ ወይም ካለመርዳት የመጣ ነው እንጂ እግዚአብሔር እንደዛ ስለሚያስበን አይደለም አለመወደድም ስሜት ነው እንጂ በስሜት ደረጃ ነው አለመብቃትም በስሜት ደረጃ ነው እንጂ የሚሰማን በእርግጥ ያልተወደድን ያልበቃን ሰዎች ስለሆን አለ ለዚህ ነው አሁን ፍቅርን በተመለከተ እግዚአብሔር አዲስ ይህን ሊያረጋግጥልን የሚችል ነገር ምንም አያደርግ ይህንን እንድናቅ ነው የሚያደረገን እንዴት ነው እንድናቅ የሚያደረገን በመንፈስ ቅዱስ በኩል በውስጣችን እንድንረዳ ነው የሚያደርግ ሌላ ምንም ማደርግ ምክንያቱም በሌላ ሰውም ጌታ ይወድሃል ተብሎ ቢነገረን ያንን ደግሞ ሌላ ቀን መልሶ ጌታ ይወዳል የሚል እስከሚነግረን ድረስ የሚነግረን ሰው ከሌለ አለመወደዱን እንደገና ልናስተናግድ እንችላለን ውጫዊ ነገር ላይ ከተቀመጠ ስለዚህ ከሰው ትከሻም ያወርድናል አዲሱን ሰው በደንብ ማወቅ ያን ፍጻሜ ውስጥ ያለውን ሰው ማወቅ ከሰው ትከሻ ያወርደናል። ተንጠልጥለን አንኖርም የሆነ እሺ ህይወታችን የፕሮግራም አይሆንም መገኘቱ ተሰማኝ እያለን አንኖር ለምን ሁሌ ከኔ ጋር የሆነ ቦታ አይደለም ተሰማኝ እያለን ምንኖረ ግን አሁን ለምድን የሆነ ቦታ ተሰማኝ የምንለው ከእኛ ጋር አደለም የሚል እውቀት ስላለ የሆነ ቦታ ስንሄድ ስንሄድ እግዚአብሔርን የሆነ ቦታ ስላስቀመጥን እግዚአብሔር መገኘት ተሰማኝ እንላለን ስሜት ደረጃ ደግሞ ከመጣ መንፈሳዊ አደለም መንፈሳዊ ነገር ከስሜት የሚያልፍ በእምነት ስለሆነ ዚ ስሜት ደረጃ ከመጣ ስጋውያን ሆነናል ማለት ወደ ስጋ ወርደናል የምንዳስሰው የምንቀምሰው የሚሰማን ከሆነ ምንም መንፈሳዊ ነገር የለው ተሰማኝ የሚል ነገር ከሆነ መንፈሳዊ አይደለም ምክንያቱም መንፈሳዊ ነገር ከስሜት በላይ ስለሆነ በእምነት የምንገባበት በእምነት የምንኖርበት ነው እንጂ በስሜት የምንኖርበት አይደለም እዚህ በዕብራዊ ምራፍ 1ስራሁት ላይ እንደሚነግረን አይተነው በትግስት የእምነትን ሩጫ እንሩጥ የተባለው ስሜት ምንም አያስተናግድም ከስሜት ጋር የተገናኘ አ ሩጫ ብረሱ በትግስት የምንሮጠው የእምነት ሩጫ ነው ከዚህ መንፈሳዊ ነገር በስሜት ደረጃ ካወረድን አዲሱን ሰው በሚገባ አልተረዳ ነው እግዚአብሔር የገለጠው አዲሱን ሰው አልተረዳ ነው አዲሱ ሰው ከዚህም ከመሰማትም ያልፋል ስሜት ቢሆን ኢየሱስ ወደ መስቀል አይድም ነበር በስሜት ደረጃ ደስ አይሉም የደም ላብ እንደውም ይሄ ጽዋ ከእኔ ያለ እያለ ያቄ የጸለይ ነው ስሜት ቢሆን ኖሮ አይድም ነበር በስሜት ካሰብን አንዳንዱ እግዚአብሔር የሚነግረን ነገር ለስሜታችን ደስ ስለማይል ለመቀበል ይከብደናል እግዚአብሔር ደግሞ ሲነግረን ይሄ ነገር ስሜታቸውን ሊጎዳዩ ይችላል ብሎ አያስብም እውነት ከሆነ እንደሚጠቅመን ስለሚያስብ ማዳን ነው እንጂ የሚያስበው ስሜታችን አይደለም የሚያስቡ ከዚህ እውነት የመጣው ለመንፈሳችን ነው ለስሜታችን አይደለም ለነፍሳችን ነው እውነትን መቀበል ያስፈለገን አሁን ለዚህ ነው ስለዚህ መንፈሳዊ ነገር ወደ ስሜት ወደ ስጋ ካወረድን አዲሱ ሰው እግዚአብሔር የገለጠው ይሄ ነው ይሄን እንዲመስሉ ነው የምፈልገው የልጁን መልክ እንዲመስሉ ነው የምፈልገው ይሄን እንዲመስሉ ወስኛለሁ ያለውን ያንን ሰው ኤክስፒሪንስ መኖር መኖርና መግለጥ አንችልም የከለከለን ግን ነገሩን በስሜ ደረጃ ማሰባቸው ተነሳንበት በሮሜ ምዕራፍ 8 ቁጥር 29 መሰረት ደስ የሚለው እግዚአብሔር በቃ ይህንን ወስኗል መወሰን ብቻ ሳይሆን አክብሯቸዋሉ ማከበራቸው አለ ከዛ በኋላ ምን እንደሚጠቃላቸው እንግዲህ ምን እንመልሳለን ምን እንመልሳለን ሲል ካከበረ ካጸደቀን እኛ ምን ማድረግ እንችላለን ምን ማድረግ አንችልም እሺ እንየውሱን ክፍል ምን ማድረግ አንችል የምንችለው ነገር መለወጥ ብቻ አለ መጨመር የምንችለው ነገር የለም እግዚአብሔር ካከበረን በላይ አከበራቸው ነው አይደል ምንም ያመጣነው ነው አንድም ድካም አንድም ጉልበት የለም ያወጣነው አንድም ነገር የለም ምንም ይፈርት የለም ያለ ምንም ይፈርት ምን አድርገን አጸደቀን ጠራን አጸደቀን አከበረን ይህንን እንደዚህ አንድ ጊዜ እንዲሆኑ ወስኗል ከዛ ካጸደቀ ካከበረ በኋላ እንደጸደቅኩ እንኳን ተሰምቶኛ ያቅም ቢል ምንም ችግር የለውም እግዚአብሔር ምን አድርጎታል? እንደ ከበርኩም አይሰማኝም ቢል ችግር የለውም ምን አድርጎታል እግዚአብሔር አክብሮታል አክብሮናል ሁላችን የከበርንን ምናልባት አልተሰማን ግን ምን አርጎ ነው አክብሮ የከበርንን አሁን የከበርንን ከዚህ በላይ ምንም የምንጨምረው ነገር የለም እንደ ከበሩ ሰዎች ግን መመላለስ እሱ የየቀን ኑሯችን ስለሆነ እሱን ማወቅ አለብን እንዴት ነው ያከበረኝ እግዚአብሔር ይህም ማወቅ አለብን ለምን አዲሱን ሰው በደብ መረዳት ያስፈለገ ለዚህ ስለሆነ ታዲያ ለዚህ ምን እንመልሳለን እግዚአብሔር እንደዚህ ያደርገው ምን እኛ ምን ምንም እግዚአብሔር ከእኛ ጋር ከሆነ ማሊቃወመን ይችላል ምን ማለት ነው ከእኛ ጋር ከሆነ ማሊቃወመን ይችላል ስለ ሰው ስለሌላ ሰው አር ልሚያውረው እየተናገር ያለው ስለ አዲሱ ሰውስ እየገለጠ ያለው ከዛ በኋላም ወረታች እየወረደ ሲሄድ እግዚአብሔር ያጸደቀው እግዚአብሔር ያከበረው ደግሞ ሊከስ የሚችል ይሄ አዲሱ ሰው እግዚአብሔር የወሰነው ሰው ከገባም በኋላ እንደዚህ ሆኛለሁ እንደዚህ አልችልም እንደዚህ አልበቃሁ እንደዚህ አደለሁም ብል አይ እግዚአብሔር ያጸደቀው አለ እግዚአብሔር ያከበረው ሁሉን ነገር በክርስቶስ ኢየሱስ ያገኘውን የሆነውን ነገር ሁሉ ምን አርጎታል በልግስና አብሮ ምን ሰጥቶናል ስላላየን ነው እንጂ ይሄ ሰውዬ የአዲሱ ሰውዬ ምን እንደተቀበለ ምን እንደተሰጠው የት እግዚአብሔር እንዴት እንዳከበረው ስላላየን ነው እንጂ የጎደለው ነገር የለም እሱን ሳይሳሳ ከሰጠ ሌላውንማ እንዴት ደግሞ በልግስና ቅር እያለው አይደለም በልግስና ደግሞ እንዴት አብልጦ ምን ያደረግ አይሰጥ ስለዚህ ስለ ራሳችን ብዙ የውሸት እውቀት ስለያዝን ነው እንጂ እግዚአብሔር ያመጣው እግዚአብሔር የወሰነው እግዚአብሔር ያከበረውን ሰው ብናየው ሁሉም በልግስና ሳይሰስት የሰጠውን ሰው ብናየው ምንም ነገ ምንም ነገር የለን አንዳንድ ጊዜ በእምነት ነው የጸደቅ ነው ምናም ብለን እናገራለን ከዛ በፀጋ ነው እግዚአብሔር ያጸደቀንልና ከዛ ስንኖር ግን የምንቀላቅላት ነገር አለች ትንሽ የምንጨምራት ነገር አለች በእግዚአብሔር ፊት የሆነች የሆነ ተቀባይነት የሆነ ክብር የሆነ ነገር ለማግኘት እኔ እንኳን እንደዚህ አድርጌ አላቅም እና ምን እኔ እንኳን ብለን ማነፃፀር ማወዳደር ስንጀምር እግዚአብሔር በክርስቶስ ኢየሱስ ካስቀመጠው ሰው ወጥተናል እኔ የምትለዋን አስገብተናል እኔ ከድሮም በቃ ወደ ጌታ ሳልመጣም አይ እሱኛውን ሰው አይፈልገው እሱኛው ሰው አይደለም አዲሱ ሰው የወሰነው ያከበረው ያጸደቀው እሱኛው አይደለም እኔ ይሄንን ጌታ በህልሚ ነው በንትን ያስተማሪ ምናምን ስንል አይ አደለም እሱን ሳንማርም በፊት እሱን ሳናገኘውም በፊት እግዚአብሔር አጽድቆና ላክብሮና የሆነች ግን እኔ ብለን የሆነች ነገር መጨመር ስንፈልግ ቸርች ውስጥ የሚሆን ለብቻችን ከሰው ጋር ስናወራ እኔ ብለን መቀላቀል ስንጀምር ያንን ሰው መልኩን አተናል ወይም አላየነውም ነው አልገባን የሚያሰውዬ በደንብ አዲሱ ሰው የሚባለው እግዚአብሔር የወሰነው ያከበረው ምንም ሳይሰራ ምንም ሳያደርግ ብዙ ይሄ ቃል በራልኝ ሳይል ወይም ሳንል ይህ ቃል በራልኝ ሳንል በፊት ቃሉም ሳይበራልን በፊት እንዳከበረን በነገራችን ላይ እግዚአብሔር ሰውን በሙሉ ነው ያከበረው ሰው እዛ ክብር ውስጥ በምርጫው አልገባም እንጂ አንድ ጊዜ ነው አስቀድሞ አስቀድሞ ነው ሰው ኢየሱስን መምረጥ ምንም ሳይጀምር በፊት አስቀድሞ ምን አድርጓል እሱ ወስኗል በሱ በኩል ይመጡት ሰዎች የሚገባቸው ክብር ይሄ ነው ብሎ ምን የሚገባቸው መልክ ይሄ ነው የሚገባቸው ህይወት ይሄ ነው ብሎ ምን አርጓ ወስኗል ይሄ ሁሉ ሰው ተወስኖ ነበር አልተቀበለም እንጂ ለዛ ህይወት ሲቀበል ያ የተወሰነውን ህይወት ምን ያደርጋል ወይም እግዚአብሔር ያየውን ለሰው ይሄ ነው የሚገባው ብሎ ያስቀመጠውን ህይወት ምን ያደርጋል ሰው ይወስዳል የሚያታግለን ራሳችንን የምናቅበት ሌላ እውቀት ስላለን ነው ከእግዚአብሔር ከሚያውቀው እውቀት ውጭ እግዚአብሔር ስለ እኛ ወይም ከሚያውቀው እውቀት ውጭ የምናውቀ እውቀት እሱ የውሸት እውቀት ይባላል ከእውነተኛ የእውቀት ምንጭ ስላላወጣል እዚህ እኔ ብዬ እኔ ድሮም ብዬ የማቀው እውቀት እግዚአብሔር ከነገረኝ ውጭ ስለሆነ እሱ እኔ መግለጥ አይችልም እኔን መግለጥ የሚችለው እግዚአብሔር ይገልጣችኋል ብሎ ያስቀምጠው ኢየሱስ ብቻ ነው ያንን ህይወት ካወቅን ያንን እኛን ሊገልጠን የሚችለው በነገራችን ላይ ዳግም የተወለደ ሰው እግዚአብሔር እንዲገልጠን ካስቀመጠው ከኢየሱስ ውጭ ራሱን ሲያቅ ይህ ውድቀት ነው በፊትም የሆነው ይሄ ነው ሰው ራሱን ከነገረው ውጭ ሲያቅ ወደቀ ከሴጣን ከነገረው እውቀት ራሱን ሲያገኝ ወደቀ አሁንም ውድቀት ማለት እግዚአብሔር በክርስቶስ ኢየሱስ ከነገረን ውጭ የምናውቀው እውቀት ማለት ራሳችንን ከዛ ውጭ ስናይበት ከዚህ በላይ ውድቀት የለም ወደቅን የሚባለው ይሄ ነው ስኬትም ደግሞ ይህን እውቀት የራስ ማድረግ ነው እዚህ ዛን ቀን እሱ እንደሚያቀኝ ራሴን አውቃለሁ ወይም ራሳችንን አውቃለን ያንን እውቀት የራሴ ያደርጋለሁ ምን ሳደርግ እንደ በሰለ ሰው ስመላለስ ወይም ስለዚህ የተፈለገው ሰው እግዚአብሔር እኛን የሚያውቅበት እውቀት እኛም እንድናደርግ ነው የራሳችን እንድናደርግ ይሄ ስለሆነ ትልቁ ነፃነት ከዚህ ውጪ የምናውቀው እውቀት ወደንም ጠላንም የሆነ ቦታ ያስረናል ባህሪ ያደርገናል እኔ እንደዚህ ነኝ እኔ እንደዚህ ነኝ እኔ እንደዚህ ነኝ እውቀት እሱ ባርነት ነው ስለዚህ ትደምድም ሀሳቤን ጠቅልል የገባ ነው እግዚአብሔር የወሰነው የፈጸመው ህይወት ውስጥ ነው ያ ህይወት ጉለት የለበትም ያ ህይወት አለመብቃት አለመወደድ አለመቻል እነዚህ እኛ ስለ ራሳችን የሰበሰብናቸው እውቀቶች በሙሉ እሱን መግለጥ አይችሉም ያንን ህይወት ያንን እግዚአብሔር የሰጠንን አቅም መግለጥ እና መኖር የምንችለው ያንን እውቀት ካወቅን ብቻ ነው ወይም ያንን ሰው ካወቅን ብቻ ነው ያ ሰው ደግሞ የምናውቀው እግዚአብሔር በሰጠን በመንፈስ ቅዱስ ነው ወይም ከእግዚአብሔር ጋር ባለን ህብረት ውስጥ ያንን እውቀት በየቀኑ እያወቅን መሄድ የምንችልበት ነፃነት አለን ይህ እውቀት ሌላ ሰው ጋር አልተቀመጠም ይህ እውቀት ሰማይ አልተቀመጠም ይህ እውቀት የሆነ ቦታ በመጽሐፍ ተጽፎ ታሽጎ የአንዳንድ ሰዎች እየገቡ የሚያገኙት አደለም ይህ እውቀት ሁሉ ቀን ከፈቀድን በየለቱ መኖር የምንችለው እውቀት ነው መስማት መማር የምንችለው እውቀት ነው ይህ እውቀት ዛሬ ካወቅኩት ዛሬ እሱን የራሴ ካረኩ አሁን ያንን ህይወት መውሰድ መቀበል መኖር የምችለው ሩቅ አደለም የሆነም ቦታ አይደለም የተለያየ እና የተለያየ ቦታ ተቀምጦ በትግል የምናመጣው ህይወት አይደለም ህይወቱ በነፃ የተሰጠን ነው እዚህ በነፃ የተሰጠን ህይወት ውስጥ ስንገባ እግዚአብሔር የወሰነው መልክ አለ ትግል የለብንም አዲስ መልክ ለማምጣት መታገል የለብንም አዲስ መንፈሳዊ ነገር ያለን የግል መንፈሳዊ ልምምዶች ያንን ህይወት ሊጨምሩት ከፍ ሊያደረጉት አይችሉም መንፈሳዊ ልምድ የኔ መንፈሳዊ ልምድ ነው እንጂ እግዚአብሔር የሰጠኝን ህይወት ከፍም ዝቅም አያደርግም ይህን ህይወት ካወቅኩ እርካታ ማለት እሱ ነው ይህን እግዚአብሔር በክርስቶስ ኢየሱስ የሰጠኝ ህይወት ሙሉ ነው ስለዚህም ለእርካታ የማደርገው ነገር የለኝም ለመጨመር የምታገለው ነገር የለኝም። ይህንን ህይወት ማወቅ ጤናማ ነው ጤናማ ድገት ውስጥም ያቆየናል በሰው ማንፈርድም በራሳችን አንፈርድም። ለምን ሁላችን ምኖረ የተወሰነ ህይወት ውስጥ ነው እኔ ጥቂት ብርሃን ስላለኝ ያችን ህይወት በጥቂቱ ሊኖር ይችላሉ ሌላ ሰው ደግሞ የበለጠ ብርሃን ካለው የበለጠ ህይወቱ ሊኖር ይችላል የተሰጠን ህይወት የተለያየ አደለም ያገኘነው እውቀት አንዳችን ከአንዳችን የተሻለ ስለሆና ይሄንን ህይወት ካወቅን ወይም ካየን ህይወቱን ለመኖር ለእኛ ቀላል ዚ ይሄ እንደዚሁ እንደዚህ ነው መኖርን ፈልገው ያለን መታገል ሳይሆን ህይወቱን ማየት ማወቅ ቀላል ነው ለመኖር ስለዚህ ደስ የሚለው ነገር ዛሬም የመጣ አርባ ዓመትም የቆየበት ሰው ያለው እድል እኩል ነው እድሉ ለያየ የተበላለጠ አይደለም እውነት በበራልኝ ጊዜ ትክክለኛ ሰዓት ነው ለእውነት አይረፍድም አሁን ካወቁ አሁን ትክክለኛ ሰዓት ነው አሁን የተወደደች ሰዓት ነች ነገር ሳይሆን አሁን በበራልኝ ነገር አሁን የተወደደ ሰዓት ነው አሁን ነው ውዱ ሰዓት አሁን ነው ውዱ ጊዜ አሁን ከበራልኝ አሁን መኖሩ ይችላሉ ያንን ህይወት እዚህ እግዚአብሔር የሰጠን ይሄንን ህይወት ነው ያለቀ ህይወት ነው በትግል አንጨምረውም ከፍ እናደረገውም ዝቅም የሚያደርገው የኛ ለማወቅ የለም ህይወቱ እንደተቀመጠ ነው ከፍና የከበረ ህይወት ነው ባወቀን ቁጥር ያንን ህይወት እ